ከተሰራ ማንም ሰው ሀብታም ይሆን ካልሰራ ግን ማንም ሰው ደሃ ነው የሚሆነው እና የወር ደሞስ ከምንጠብቁ ስሩ በምን ያህል ደሮዎች ተነሳችሁ 1000 ዶሮ ምናምን ጀመር ከዛን 500 ጨመር በምን ያህል ካፒታል ነበር የተነሱት 1700000 ምናምን ጀ ወደዚህ ስራ ሲሰማሩ አሁን ስልጠና ወስደዋል ወይ አዎ ያ መሰልጠን ደሞ አቅሞና በጣም ምርታማ ነው እስከዛሬ አሁን እነኚ ዶሮ ይሁን አመት ብየሻሉ አይደል አንድ ዶሮ አልሞተብኝ ከእግዚአብሔር ከመጣ እኮ ሶም ይሞታል አይደል እንዴ እንጂ እንዲው ዘሎ በሽታ መጥቶ የሚገላቸው ነገር የለም ከጥንቃቄ ጉለት በስተቀር የዶሮ ስራ አንዴ እንቁላል መልቀምና ውሃ በጽዳት መስጠት ምግባቸውን በሰዓት መስጠት በስተቀር አጠገባቸው ቁጭ ብለሽ በጠርከሽ ምን ምታረጊው ስራ ስላልሆነ በጣም ለሚማሩ ልጆች ይሆናል ዶሮ እርባታ ላይ መሰማራት ከፈለጉ ይቻላል በ500 ቢጀምሩ አዋጭ ይሆናል በሁለት አመት በሶስት አመት ውስጥ ያገኛሉ ያድጋሉ ዶሮ ማለት ለት ለለት ጦም ማያሳድር ነገር ቆንጆ ስራ ነው አዋጭ በጣም ያበላል በጣም ያኖራል አትናቁ ስራ ጥሩ ነው ስራ ክብር ነው ያከብራል እናንተም በዶሮ ብቻ ሳይሆን በብዙ ነገር ተደራጅቶ መስራት አለ ልክ በቃ ዛሬ እኔ ትምጥ ጨርሼ ስራ የቢሮ ላይ አቀመጣለሁ ብቻንም አለማሰብ ከዚህ የምራችሁ ስሩ ተለወጡ ልጆች ስሩ የኛ ነ አሪያ ያዙና ስሩ ነው ሰላም ጤና ይስጥልን የተከበራችሁ የጋቢያ ሚዲያ ተከታታዮች እንደምን ቆይታችኋል ጋቢያ ሚዲያ ለእናንተ ይጠቅማሉ ያላችሁን የተለያዩ የቢዝነስ ሐሳቦችን የጋቢያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል ጋቢያ ሚዲያ ትኩረት አድርጎ ከሚሰራባቸው ጉዳዮች ውስጥ አንዱ የከተማ ግብርና ነው በዛሬ ፕሮግራማችንም ከአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በደረሰ መረጃ መሰረት በተለያዩ የግብርና ዘርፍ ላይ በተለይም በዶሮ እርባታ ላይ የተሰማሩ ገበሬዎችን ልናደርሳችሁ በጀሙ አካባቢ ተገኝተናል እነዚህ ግለሰቦች በምን ያህል ካፒታል ተነሱ እንዲሁም ደግሞ የዶሮ እርባታ ዘርፍ ላይ ለመሰማራት ምን ያስፈልጋል አዋጭነቱስ ምን ይመስላል የሚለውን ከነሱ አንደበት የምናጋራችሁ ይሆናል ፕሮግራሙን እየመራው እኔ ባምላክ አበራ ከካሜራማናችን ኤልያስ ታይ ጋብረናችሁ ቆይታ እናደርጋለን እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ ሰላም እናታችን ሰላም እግዚአብሔር ይመስገን እስቲ በቀድሚያ ስሞትን እና የስራ ድርሻዎትን እንዲሁም ደግሞ አሁን እንዴት እንደምንገኝ እስቲ አስተዋውቁኝ ስሜ ቦጋለች አለሙ ገለታ አባላለሁ ስራዬ በዶሮ እርባታ ተደራጅተን ከልጆቼ ጋራ ጀሙ አካባቢ እየሰራሁ ነው እንጠሩ እንግዲህ እኛም ከነፋስ ስልክ ላፍቶ ክፍለ ከተማ ባገኘነው መረጃ መሰረት የተለያዩ የዶሮ እርባታ ላይ እንዲሁም ደግሞ ውጤታማ ከሆኑ ሰዎች መካከል ነው ተብለን የመጣ ነው እና እስቲ የዶሮ እርባታ ስራ ላይ እንዴት ተሰማሩ በትንሹ አጫውቱኝ ስራውን የጀመርነው አመት ሊሞላው ነው በዚህ በአመት ውስጥ ዶሮች መጀመሪያ 1000 ገቡ ከዛን 500 ገቡ አሁን 1000ዎቹም እየጣሉ 500ዎቹም አሁን ጀምረዋል በጣም አዋጭ ናቸው እየሰራን እየሄርንበት ነው እና በገባ ዋጋ ከመኑ አልመጣጠናለን እንጂ መኑ አሁን 4300 ስንገዛ በቀን አንዳንድ ኩንታል ይበላሉ እንቁላልም ይሰጣሉ እንቁላል ደግሞ ወረደ በጣም ወረደ አንደኛ ወርዷል ሁለተኛ ደግሞ እዚህ ጋር ማንም ሊያቀንም ሊያየንም ትስስር የለንም ያ ነው ትንሽ ችግራችን እንጂ በጣም አዋጭ ነው በጣም ቆንጆ ነው እየሰራን ነው በተጨማሪ አትክልቶች አሉ እንደ ቲማቲም አሁን ተቆፍሮ እንደ ቆስጣ ሁሉንም እናመርታለን መልሶ መሬቱ አሁን ከዚሁ ቀጥሎ ያለው የራሳችን መሬት ስለሆነ ትንሽ አሁን ዶሮቹ ጥር ያሉትን ማድረግ ያጣን መኖ አንድ እናስገባ ስንል አበበን ዶሮቹም ሲያድጉ መሬቱ ቤቱ እየጠበባቸው ሄደ ያፈቅ በዚህ አሁን እንዲተፈቅዶልን ወደዛ በንሰራ በጣም አዋጭ ነው ክፍለ ከተማውም ደና ይዞናል ከወረዳ ጀምሮ ፈቅዶልን አስተምሮን እዚህ ደረጃ ያደረሰን የወረዳው ማስተዳደርን ማስመስገን ፈልጋለን እዚህ ያደረሰን እሱ ነው እኔ ከነ ልጆቼ ከአምስት ልጆቼ ጋር እየሰራው እገኛለሁ ጥሩሽ እንደነገሩኝ ከሆነ ይህ ስራ ላይ ከተሰማሩ አንድ አመት ሆኖታል እና ወደዚህ ስራ ለመግባት ምን ምን አስፈልጎት ነበረ እሱን እንዲህ ለየት አድርጎ ይሄን አክል አላሉንም ባላችሁ መሬት ላይ አርሶ አደር ገበሬ መሬት ካለው በመሬቱ ላይ መስራት ይችላል በሚለው ነው የተነሳ ነው አሁን ተነስተን ሄደን ግንባታ ፈቃድ ምናምን ጋር ስንደርስ በዚህ ውስን በዚህ ጋር ሁለት መጋዘን 5x10 እና የመኖ ቤት እንደገና አጥር ራሳውት እንዲኑም ታጥሩም ብሎ ደንቦቹን ፍቃድ እንደተሰጠን ነው ያጠርንና የሰራን ያው ዛጋም ብዙ ፕሮሰስ አለው ገዘብም ይጠይቃል ግን እንደምንም መንግስት ማግዞን ደርሰናል እዚህ ደረጃ
ጥሩ መነሻችሁ ምን ያህል ነበር? በምን ያህል ደሮች ተነሳችሁ? እንዲሁም ደግሞ ጠየቃችሁ ካፒታልስ ምን ያህል ነው? እኛ ዶሮ እስከ 1000 ዶሮ ምናምን ጀመርን። ከዛን 500 ጨመር። አሁን ወደ ውጤታማነቱ ወደ ትርፉ እየገባን ነው እንጂ እስካሁን ትርፉን አልተጠቀምንም። እየሰራንበትና አሁንም ከዚህ የበለጠ ሰፋ ማድረግ ነው እንጂ ፈለግነው ትርፉ ጋር አልደረስም። ስራው ግን ወደፊት በጣም ትርፍ አለው፣ በጣም አትራፊ ነው። በጣም ያበላል፣ በጣም ያኖራል። ልጆቼም ግማሽ ሰዓት እየተማሩ ግማሽ ሰዓት እያገዙን እየሰራን ስለሆነ ከውጪ ሁለት ሰው ብቻ ነው የቀጠርነው። ደህና ነው ነው ማለት ወደፊት ትልቅ ጥቅም ይኖረዋል። እኛ ራሳችንን ጠቅመን ሌላውንም መጠቀም እንችላለን ብዬ ገምታለሁ። እንግዲህ ከዚህ በፊትም በነበረ መረጃ የተለያዩ የዶሮ እርባታ ላይ ተሰማሩ ሰዎችን እየሄድን ቃኝተን ነበርና ወደ ትርፋማነቱ ወደ ገቢ ማስገኘቱ የሚከደው ከሁለት ከሶስት ወር በኋላ ነው ይባላልና እርሶስ በዛ አይነት ሂደት ውስጥ ነው ወይ ምርቱን እያገኙ የመጡት? የእንቁላል ምርቱን እስቲ ምን ይመስላል እርሶ ለምት? እንቁላል ምርቱን በጣም እያገኘው ወጥቻለሁ። ግን በእንቁላል ምርቱ ያኔ ትርፉን ለብላቁም ሌላ ዶሮም ተጨምሮ እየሰራን እያገኘንም ነው። ያው የለት ጉሩሩንም ከላው ላይ ይበላል ነው። ለልጆችም ትምህርት ቤት ከመግዛት ማብላቱም አንድ ትርፍ ነው ለኛ ለገበሬዎች። ዶሮ አርሰን እንደ ልብ ከጎተራ ጤፍ ዘግነን ነው የምንሸጠው። ሸጠንም ጉዳያችንም እንጨርሰው። አሁን ደግሞ ያ ስለቀረብን እችል እየሰራን ተደግመናል፣ ሰርተናል፣ ኖረንበታል ነው ማለት ነው። ወደዚህ ስራ ሲሰማሩ አሁን ስልጠና ወስደዋል ወይ? አዎ፣ ስልጠና ለወር ምናምን ሰልጥነን ዶሮ እንዴት ጭር ስትል እንዴት እንደምትነሳ በቃ አሰራሩን ለሁለት ወር እስከ ልጆቼ ሰልጥነን ነው ወደ ስራ ይገባነው። ያ መሰልጠን ደግሞ አቅሞናል። አሁን አንድ ነገር ሲመጣ ሲታመሙ ምን እንደሚሰጣቸው ምን እንደሚደረግ ሁሉንም ሰልጥነን ነው። በሰርተፊኬታችን ተመርቀን ወደ ስራ ይገባነው። ጥሩ። እንግዲህ የዶሮ እርባታ ዘርፍ ላይ የተለያዩ በሽታዎች ዶሮውን የሚያረባውን ሰው ውጤታማ እንዳያደርግ ያደርጉታል ይባላል እና በእርሶ አመለካከትስ የዶሮ እርባታ ውጤታማ እንዳይሆን የሚያደርጉ ነገሮች ምንድን ናቸው ብሎ ያስባሉ? እኔ አንደኛ ቤታቸውን በጽዳት መያዝ፣ ሰው መድኃኒት የሚቆምበትን አድርጎ ሳይገባ ከገባ፣ የተለየ ሰው ከውጭ መጥቶ ከገባ አሁን እኛ እኔ ራሴ አንዳንድ ጊዜ ነው እንጂ ሁሌ ስለማልችል አሁን ልጅ አለኝ። እሱ ናቸው ሁለት አንድ ሴት አንዱ እንዳሉ እነሱ ናቸው የሚገቡት፣ እነሱ ናቸው እንቁላል የሚለቅሙት፣ እነሱ ናቸው የሚያወጡት። ሁለቱ ልጆች ደግሞ በመኪና ይወስዳሉ፣ አዙሮ ይሸጣሉ። እና ዋና ጥንቃቄው እሱ ውሃቸው ጥንቃቄ። ውሃ ገና የቧንቧ ውሃ ካልሆነ አይሆንም። ውሃ ከውጭ ከቧንቧ ገዝተን ነው በጀሪካን አምጥተን ነው። የከርሰ ምድር ውሃ አይሆናቸውም። ሱሱ ነው የሚጎዳው። እሱን አሁን ለትንሽ ሳንቲም ተብሎ በሮቶ ገልብጦ ከጠጡ እሱ ይጨርሳቸዋል። በቃ ዜሮ ነው የሚያደርግሽ። ግን እኛ አሁን ውሃ እየገዛን ነው እና ውሃ ብናገኝና መንግስት ውሃ ቢያስገባልን፣ በዚህ እያለፈ ነው ውሃ አለ ያንን ፈቅዶልን መንግስት ውሃ ቢያስገባልን በሰፊው ሰርተን እስከ ልጅ ልጅ የሚተላለፍ ቆንጆ ስራ ነው ብዬ ነው የማስበው። እኔ በጣም ተስማምቶኛል። ቆንጆ ስራ ነው፣ በጣም ያስኬዳል። እና ያ ውሃ ቢፈቀድልን ውሃ ብናገኝ፣ መብራት አሁን ከላይ ስበን ነው ቆጣሪ ቢሰጠን ሱሱ ቢፈቀድልን፣ ቦታው ከዚህ የራሳችን መሬት ላይ ወረታ ቢፈቀድልን ትልቅ ስራ ትልቅ ለብዙ ሰው እድል እንፈጥራለን ብዬ ነው ማሰው። በጣም ምርታማ ነው። እስከ ዛሬ አሁን እነኚህ ዶሮ አመት ብዬ ሻሉ አይደለ አንድ ዶሮ አልሞተብንም። እግዚአብሔር ይመስገን። አንድ ዶሮ በተባለ እንቁላል በተባለ እየሰጡ እየሰራንበት ነው። በምን ያህል ካፒታል ነበር የተነሱት? 1,700,000 ምናምን ጨርሼበታለሁ ስጀምር ማለት ነው። በቀን ምን ያህል እንቁላል ያገኛሉ? በቀን እስከ አሁን ቄቦች 500 መጨረሻ የገቡ ብዬሻለሁ። እነሱ ገና አሁን ነው የጀመሩት፣ ወደ ገባ አልቀረቡ። እስካሁን እስከ 450 እስከ 480 ምናምን እንቁላል ይሰጡ ነው ከአንድ ሺ። አሁን ደግሞ እየጨመሩ ነው። እሱንም ደግሞ በጣም አልቆጠርኩትም። በዚህን ሰዓት ስር ከስር ስለምንሸጥኛ በየሱቅ በየምን እያዞረ ነው ትስስር የለን። ያ ስለሆነ አንቺ ደግሞ የአንቺ ነገር ሲሆን ሁሌ አትቆጥሪም። ስለዚህ እንደዛ ነው እንጂ ደህና ነው ነው ምለው። ጥሩ። አሁን ስልጠናዎች ላይ ብዙ ጊዜ የገበያ ትስስርም እንዴት ነው ከህብረተሰቡ ጋር የሚገናኘው የሚለውን ከስልጠናው ጋር የሚካተት ይመስለኛል እና በዛ ወቅት የገበያ ትስስር እንዴት እንደምታገኙ በስልጠናው አልተካተተም ወይ?
የገባ ስልጠና እንደዚህ አላሉንም አስተማሩን ዶሮ እንዴት እንደሚራባ እንዴት ንፋስ እንደሚገባ እንዴት ስጋማ ምናምኖችን ሁሉንም አስተምራውናል ፈተናውናል ፈተናውን አልፈን ወደ ስራ ገብተናል እንግዲህ አሁን እንደሞ ድሮም ልምዱን አለንኛ በገጠር በግብርና ስለሆነ መሬቱን ብናርስ ዶሮም እያረባን ነው ቤት እንቁላል ምን ጭር እንዳለች ምን እንደምትወልድ በሽታ ሲይዛት እንዴት እንደምትሆን እናቃለን አሁን ትንሽ በቃኛ እጃችንን ያዘን የቦታ የቤቱ መጥበብ አሁን እዚህ ውስጥ እንዳየሻቸው በጣም እፍፍት ብሎ ነው ያሉት ከዚህ ውስጥ አሁን ጭር ያሉትን ወደስ እንደምታደርሽ የላቸው የታመሙት ከመሀል ይኖራሉ ኩስስ ሲሉ እዚህ ምግብ ቤታቸው እያመጣል ያ ዞሮ ደግሞ ለእነሱ ጥሩ አይደለም ለችግር ሆኖ ነው እንጂ ምግቡ ጋር እነኝህ ከተቀምጡ ምግቡ ሲሄድ እነኛንም ደረሳቸው ይሆነብናል ያ ያ ነው ያሳስበኝ እንጂ ሌላው ነገር ስራው ቆንጆ ከተሰራ ያስኬዳል እንትሮ እሺ ዶሮዎች ያሉበትን ያው እኛም ከውጭ ሆነን መመልከት እንዳለብን ቅድም ሲናግሩ ነበረ እስቲ እንመልከታቸውና በምን አይነት ሁኔታ ላይ እንደሚገኙ ደግሞ ለተመልካችም እናሳይ እሺ እንግዲህ በዙሪያችን የተለያዩ ዶሮዎች ይታዩኛል ምን አይነት ሁኔታ ላይ ነው ያሳደጓቸው የሚገኙት እንዲሁም ደግሞ ያሉት የጥንቃቄ አይነቶች ምን እንደሚመስሉ እስቲ አብራሩልኝ ጀመራ ኬሚካል ላይ ቆመን እንገባለን ልብሳችንን ቀይረን ነበር ዛሬ አልቀየርንም ያለው ነገር እንዳይደነግጡ ቀድሚያ ቆም ብለሽ ራስሽን ታስተዋውቂያችና ካዩሽ ድንገት ካልተገባባቸው አይደነግጡ በቃ እንደዛ ሲለቀም ስለምንገባ እንደዛ እንገባለን አሁንና እዚህ ውስጥ ያሉት በቀን 50 ኪሎ ነው የሚበሉት እሱንም ደግሞ በተማር ነው መጠን የእንቁላል ጣይ ምን አክል እንደሚበላ የቄብ ምን አክል እንደሚበላ ስለተማር በዛን በፊት ቄብ ነበሩ ከቄብ ወደ እንቁላል ጣይ ሲገቡ ምን አክል እንደጨመሩ እንደዛ ጨምረን እንደዛ ያበላን እንደዛ ውጤታማ ነን እንላለን እንዴ ከእግዚአብሔር ጋር ይሄው እንዳይሻቸው ደና ናቸው ይሄ በውሃ የሚሰጥ እንትና አለ እሱን ከሰጠናቸው እንቁላላቸውም ይስተካከልልናል እንደዛ ያደረግን ምንም ችግር አልደረሰብን በተለያዩ ጊዜያቶች ላይ ክትባት ይሰጣልም ይባላልና እሱን ክትባት እንዴት ነው የሚሰጧቸው አሁን መጀመሪያ አፋቸውን የሚቆርጥም ዶክተር አለ እናነጋግረው ዶክተር አለ የዶሮ ዶክተር የሆነ ነገር ሲሆኑ ቀለብም ከቀነሱ እንቁላልም ከቀነሱ ለሱ እንደውላለን መጥቶ ያያል የሚሰጣቸው መድኃኒት ይሰጣል በየ ቢያንስ በወር ዶክተር ይቃኝልናል ያይልናል የሚያስፈልጋቸውን ነገር ይነግረናል እንሰጣለን እሱም የሚሰጥ ከሆነ የክትባቱም ከሆነ እየመጣ ይከትባል ክፍለ ከተማው ነው ዶክተሩን ያገናኛል እንደዛ እየሰራን እየተጠቀምን ነው ያይልናል በቃ ትንሽ እንትን ችግር ሲኖር ወደ ዶክተር እንደውላለን እሱ ነግሮን ምናስተካክለው ከሆነ ይስተካከላል ማይስተካከል ከሆነ መጥቶ ያስተካክል በተወሰኑ አካባቢዎች ላይ እኔ በግሌ ለመታዘብ የሞከርኩት የዶሮ እርባታ ስራ ላይ ተሰማሩ እንዲሁም ደግሞ ዶሮዎች ያሉባቸው አካባቢዎች ላይ የተወሰነ ሽታ ይኖራልና አሁን እዚህ ቤት ስገባ ምንም አይነት ሽታ ይሸተተኝ አልነበረም ምን አይነት ነገሮችን የምትጠቀሙት ሽታ እንዳይፈጠር እንዲሁም ደግሞ ጤንነታቸውን ለመጠበቅ አይ መጀመሪያ ጭድ ይነሰነሳል በጭዱ ላይ የሚነፋ ኬሚካል አለ ከዛ ወዲህ በቃ ውሃ ያለማፍሰስ በትክክል ውሃውን ካስቀመጥሽ ውሃ ካልፈሰሰ አሸት ውሃው ከተደፋፋ ግን ይሸታል አያስገባም ለኛም ራሱ ግን ያቺን ውሃ ስትጨምሪ ተጠንቅቀሽ ምንም ሳይፈስ ከሆነ እንደዛ ከተደረገ ምንም ነገር እንደ ዶሮ ጤነኛ ነገር የለም ምንም አይነካቸው እና እንደዛ ነው ከስራ ጉዳይ ነው የሚሸተውም የሚበላሸው ከስራ ጉዳይ ነው እንጂ አሁን እዚህ አድራሉ የሚያድሩ ልጆች አሉ ምንም ሽታ የለም አብስለን በላለን አሁን እዛ ጋር እና ከአያያዝ ነው ጥሩ እንግዲህ የዶሮ እርባታ አዋጭ ነው ሲሉኝ ነበር እርሶም በተደጋጋሚና አዋጭ እንዳይሆን የሚያደርግበት ምክንያት አለ ወይ ሰዎች ወደ ዶሮ እርባታ ከተሰማሩ በኋላ አይ ይሄ ነገር አዋጭ አይደለም ከስሬበት አለ የሚሉበት ምክንያት ምንድነው ብለው ያስባሉ እኔ አሁን ሳስቦ ሳየው አዋጭ ማያደርገው አንድ የመኖ ዋጋና የእንቁላል ዋጋ አልተገናኘም እንቁላል አሁን 8 ብር ራሱ ለምን ነው እንሸጥ 7ም 6ም ነው የሚባል እንቁላል ወረደ መኖ ግን 5300 ነው ምን ረከበው ይሄ ምን እንት ነው ድርጅት ነው ከዛው በመኪና ያመጣልና ያ ነው በቃ ያ ነው ተስፋ የሚያስቆርጥሽ አሁን አንጥተን በቀን አንድ ኩንታል ይበላል አንድ ኩንታል ማለት 4000 300 ብር በቀን ይበላሉ ማለት ነው ያ ደግሞ ምታገኙ ምርትና ዋጋው ደና ቢሆን
የተስተካከለ ዋጋ ከመኖ ጋር ቢሄድ ግን በጣም ትርፋማ የሚያሳድግ ነው። ግን አሁን የመኖ ከፍ ብሎ የእንቁላል ዋጋው ዝቅ ማለቱ ብቻ ነው በቃ ተስፋ የሚያስቆርጥ የሚያደክምሽ እንጂ ሌላው ነገር ሁሉ ከስራሽና ከውጤትሽ ለፍተሽ በማረክ ያሻቸው ምንም እንደማይሆን ይሄ ነው ፍራቻው እንጂ ሌላ ነገር ይሄን ነው ይሄን ነው አለ ካለ አይደለም። ከእግዚአብሔር ከመጣቆ ሶም ይሞታል አይደል እንዴ? እንጂ እንዲ ዘሎ በሽታ መጥቶ የሚገላቸው ነገር የለም ከጥንቃቄ ጉለት በስተቀር። እና አሁን ውጪውን አትክልት ምን አርገን ምን ኮተኩተው አሲ እንትን እናረግበታል። ለምንድን ነው ጉንዳን ነገር ምናምን እዛ ጋር ካልተቆፈር ካልተኮተኮተ አትክልት ካልሆነ ቆሻሻ ሊመጣ ነው። ሱሱን ካጸዳሽ ከያዝሽ ምንም አይሆን ይሄ ያስቀዳል። አሁን እኛን ያሳስበንና ወደ ካሳራ ይወስደናል ብለን እናስበው የመንኖ ማወደድ የእንቁላል መውረድ ብቻ ነው ችግራችን እንጂ ሌላ ችግር የለውም። እና የቤት መጥበብ የቦታ መጥበብ ክፍለ ከተማውንም ቀበሌውንም አመስገን ፈልጋለሁ። በጣም የወረዳው ሊቀመንበርም አግዞን ስሩ እናንተ ገበሬዎች ብሎ ረድቶን አግዞን ወደ ስራ እንድንገባ ቀስቅሰው መዝግቦ እኛ ብቻ አይደለንም ብዙ ገበሬዎች አሉ እንደዚህ አሁን የሚሰሩ ብዙ ግማ እኛ እድላችን ሆኖ በዶሮ እርባታ ደረሰን እንጂ ሌላው አሁን ከፍት ማድለብ የወተት ላም የሚጠቀሙ አሉ። እኛ ደግሞ መጨረሻ ስለን ዶሮ ደረሰን በዶሮም ደግሞ ቆንጆ ነው። አሁን በተደጋጋሚ እንደገለጹልኝ ከሆነ የገበያ ተሰስሩ ማለትም የዶሮ መኖና የእንቁላል ዋጋ ለመመጣጠኑ ገበያችንን እያሳነሰው እየመጣ ነው ሲሉኝ ነበርና አሁናዊ ደረጃ ላይ ያለው እንቁላሎችን እንዴት ነው ለህብረተሰቡ ተደራሽ ያደረጋችሁ የምትገኙት? እስቲ እሱን ቢያብራሩልኝ። ከሩቅ ቦታ መጥተው በእንትን ይረከቡናል። በትንሽ ብር ነው ይረከቡ። ሌላውን ደግሞ እያዞር በሱቅ ለሱቅ እያዞርን እያከፋፈል። ባለፈው ለአመት ባሉ ክፍለ ከተማው ምናምንም ተረከበን በዛ እንደዛ እንደዛ አድርገን ነው እንጂ ያው እንቁላሉ እና መኖ ቢመጣጠን ቆንጆ ነገር አለ ብዬ ነው ማስበው። እንትሮ አሁን ይሄኛውን የእንቁላል ምርቶች ሰዎች በስፋት ገበያ ላይ ቢፈልጉት እናንተን በምን አይነት መልኩ ማግኘት ይችላሉ? እስቲ ምናልባትም በዚህ በገበያ ሚዲያ በኩል የገበያ ትስስር መፍጠር ከተቻለ እናንተን እንዴት ሊያገኙዋችሁ ይችላሉ? እኛ የምንገኘው ጀሞ አንድ መስታወት ፋብሪካ ፊት ለፊት እና ስልክ ቁጥሬ 0921627054 በተጨማሪ ደግሞ 0912487034። ምናልባት አሁን በዚህ በዶሮ እርባታ ዘርፍ ላይ መሰማራት ለሚፈልጉ ወጣቶችም ሊሆን ይችላል የተለያዩ ሰዎች ምን የሚመክሯቸው ምክር ካለ እስቲ እድሉ ልስጦት። ዶሮ እርባታ ላይ መሰማራት ከፈለጉ ይቻላል፣ ቀላል ነው። በትንሽ ብር እንዳቅም በ50 ዶሮ ራሱ ይጀመራል፣ እያደገ ይሄዳል። ከዛም 100 ይባላል። በ500 ቢጀምሩ አዋጭ ይሆናል። በሁለት ዓመት በሶስት ዓመት ውስጥ ያገኛሉ፣ ያድጋሉ። እንዳልኩሽ ጽዳቱን ውሃቸውን በደንብ አድርገው በቃ ትንሽ ኩርፈፍ ያለችዋን አይተው ለይተው አውጥተው ከተንከባከቧቸው ዶሮ ማለት በቃ እህል አምርቶ እህል እንኳን በአመት ነው የምታገኘው። ለት ለለት ጦም ማያሳድር ነገር የዶሮ እርባታ ማለት ነው። ለት ለለት በልተሽ ታሪያለሽ፣ ታወጫለሽ፣ ሸጠሽ ዳቦ ገዝተሽ ትበያለሽ። እና ቆንጆ ስራ ነው። እንዳቅም ብዙ ቦታም አይፈጅማ እንትን ከሆነ እንደ አቅም ትንሽ ትንሽ ከሆነች ማለት ነው። አሁን አንቺ ሰፊ መሬትም የሌለው አለ፣ በቤት ውስጥ በግቢ ውስጥ የሚሰሩ አሉ። ለእነሱ የምመክረው በጣም ቆንጆ ነው፣ አዋጭ። ዛሬ ሱቅ ላይ እኛ ላይ ይርከስ እንጂ ሱቅ ላይ ወጥተን ብንገዛ 10 ብር 11 ብር ነው፣ ግን እኛ ጋ ነው። አሁን ከቤታችን በጣም እንደ ልብ በልተን እኔ እሱ ራሱ ተመስገን ነው የምለው ስንት እናወጣለን ስንገዛ። እና ያ ያለ ማድረግ ዶሮ እርባታ የሚፈልግ ካለ ከስራው ነው እንጂ ስራውም አይጎዳም፣ የጉልበት ስራ አይጠይቅም፣ ቆንጆ ነው፣ ያስኬዳል ነው። ጥሩ። እንግዲህ ቅድም ላይ እንደገለጹልኝ ከሆነ ከልጆቼ ጋር ሆነኝ በግማሽ ቀንም ቢሆን እየሰራ እንገኛለን ብለውኛል። እና የዶሮ እርባታ ስራ ከትምህርት ጋር እንዲሁም ደግሞ ከሌሎች ተጨማሪ ስራዎች ጋር መሰራት የሚችል ስራ ነው ወይ? አዎ፣ 12 የምትማር ልጅ አለችኝ፣ የመጨረሻ ልጅ ነች። እሷ ትምህርቷን ጠዋት ትሄዳለች፣ ትማራለች፣ ትመጣለች፣ ታጠናለች። መታ ዶሮቿን አይታ የሚሰጠውን ሰጥታ ተዘግቶ ነው የሚሄደው። ቀን ደግሞ የሰዓቱን እኛ እንሰጣለን፣ ከዛ ማታ ትመጣለች ታለች እንጂ የዶሮ ስራ አንድ እንቁላል መልቀምና ውሃ በጽዳት መስጠት ምግባቸውን በሰዓት መስጠት በስተቀረ አጠገባቸው ቁጭ ብለሽ በጠርከሽ ምን የምታደርጊው ስራ ስላልሆነ በጣም ለሚማሩ ልጆች ይሆናል። አይቶ ተቆጣጥሮ መሄድ ብቻ ነው የዶሮ ስራ።
የከፍት ቢሆን ነው በተመጥረጋለ ያለ ማይቻለው እንጂ ይሄ ማንም እየሰራ ጭንቅላት ያለው ሰው ስራ ሩሺ በመጨረሻ ማለት የሚፈልጉት ነገር ካለ እድሉልስ እኔ ምንም ያው ስሩ እንደኔ አትናቁ ስራ ጥሩ ነው ስራ ክብር ነው ያከብራል እናንተም በዶሮ ብቻ ሳይሆን በብዙ ነገር ተደራጅቶ መስራት አለ ልክ በቃ ዛሬ እኔ ትምህርት ጨርሼ ስራ የቢሮ ላይ አቀመጣለሁ ብቻንም አለማሰብ ከዚህ የምራችሁ ስሩ ተለወጡ ልጆች ስሩ የኛ አሪያ ያዙና ስሩ ነው ስሩ ከተሰራ ማንም ሰው ሀብታም ይሆናል ካልሰራ ግን ማንም ሰው ድሃ ነው የሚሆነው እና የወር ደሞዝ ከምንጠብቁ ስሩ እናታችን ስለሰጡን ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ አሜን እሺ እኔም አመሰግናለሁ ስለመጣችሁ ስለአያችሁንም በጣም ነው የማመሰግናችሁ አደጉ ከፈበሉ ክብራትና ክብራን ተመልካቾቻችን በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጀሙ አካባቢ ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበር ባደረስናችሁ መረጃ የዶሮ እርባታ ላይ ተሰማሩ አንዲት እናትን ወደናንተ አድርሰናል እኚህ እናት ከጀመሩ 1 አመት ይሆናቸው ሲሆን በቀን ከ500 እስከ 450 እንቁላሎችን ከነዚህ ዶሮዎች ያገኙ ይገኛሉ እንዲሁም ደግሞ ከእናታችን ያገኘነው ምላሽ የዶሮ እርባታ ከተሰራበት ውጤታማና ትርፋማ እንደሆነ ገልጸውልናል ምናልባትም የዶሮ እርባታ ላይ መሰማራት ለምትፈልጉ ተመልካቾቻችን እኚህ እናታችን እንደ አንድ ማስተማሪያ ናቸው ብለን እናስባለን ስለነበረን ቆይታ እጅግ አድርገን እናመሰግናለን ሰናይ ጊዜ ይሁንላችሁ